ተማምኜብሽ ነው ያስገባሁሽ። ግጥም ገጥመሽለታል አለኝ ውስጤ። እሺ ሀይሚዬ እንኳን ተወለድሽ የኔ ቆንጆ፣ መልካም ልደት፣ ረጅም እድሜና ጤናን ይስጥሽ፣ የልብሽን በጎ መሻት ይሙላልሽ የኔ እናት። ከዛ አዘጋጅተሻል አለቱ አየሁኝና ከዛ በኋላ አንተ ለሀይሚ እንዲህ የምትላት መሰለኝ። እሱን ግጥም ላንብብ። እንደሱ ኮራ ቀብረር በል። እሺ እሺ። እኔ እኮ ግን ላንቺ የተፈጠርኩልሽ ከግራ ጎንሽ በኩል ከወርድሽ አቻ ከምኞትሽ እኩል። እኔ እኮ ግን ላንቺ የባህር ላይ ሞገድ ከግብፅ እስከ መካ ይዤው እንድሰደድ በሻንጋይ መሬት ላይ ደመራ እንድናነድ የተፈጠርኩልሽ ተምዘግዛጊ እሳት የውስጥ ሽንግለት እንድቆሰቆሳት። እኔ እኮ ግን ላንቺ ብርሃን ፈንጣቂ ድድሽ እስኪ በርደው በእኔ እንድትስቂ ባለማታ ካራ እንዳትሳቀቂ የተፈጠርኩልሽ የጥርስሽ ላይ ጮራ ፀሐይ ከሳቅሽ ላይ ነጥቃ እንድታበራ። እኔ እኮ ግን ላንቺ የሰማይ ላይ እርግብ ደመናን ስንቀዝፍ ጭንቀትሽ እንዲረግብ የተፈጠርኩልሽ ክንፈ ፈጣን መላክ ከጀንበር ቀድሜ ለደስታሽ የምላክ። እኔ እኮ ግን ላንቺ የበረሃ ሎሚ የማረሰርስሽ ውሃ ስትጠሚ። ላንቺ እኮ ግን እኔ የጠብጅ መንሻ የሽለላ ወኔ የተፈጠርኩልሽ መቼም እንዳትፈሪ ጎልያድ ግንባር ላይ እኔን እንደ ጠጠር እንድትወረውሪው። እኔ እኮ ግን ላንቺ የገነት መግቢያ በር ነፍስሽ በእኔ ሾልኮ ከአምላክ እንድትበር የተፈጠርኩልሽ ጻድቅና አማላጅ የፈሰሰ ደሙ እንደምሽ እንዲዋጅ። እኔ እኮ ግን ላንቺ የረመዳን ቴምር የአብይ ጾም ፍቺ ስትሰግድም እንድትደሰች የተፈጠርኩልሽ ምንጣፍ መረገጫ እግርሽ እንዳይነካው እሾህና ሙጫ። እኔ እኮ ግን ላንቺ የመስከረም አደይ የጥቅምት ሙክት ዘመንሽ እንዲያምር ስጋሽ እንዲያነክት የተፈጠርኩልሽ የአንዷ ነፍስሽ አንዱ ሁለት መንታ ሴቶች ልጆች ካንቺ እንዲወለዱ ሲሄዱ እንድታይ መኖር እንድትጓጊ ለፈጠረኝ ጌታ ዱዓ እንድታደርጊ የተፈጠርኩልሽ ያልተፈጠረ ሰው ከአንቺ ጣቶች ውጭ ሌላ እንዳይዳስሰው አብረቅራቂ እንቁ ገላይና ገላሽ እንዲጠባበቁ ከስጋሽ ዋጀኝ በአንቺው አምሳልነት ለአንቺው ያበጃጀኝ። ቆንጆ አይደለም? እንቅልፌን አመጣሽው እኮ እናትሽ ማለት ነው። ከዛ እኔ ደግሞ ላንቺ ይህንን የራሷ ንግስት አቋሟ የማይናወጥ ልክ እንደ ጽኑ አለት በራስ መተማመኗን የሞላባት እውነት የአውሎ ንፋስ ወሬ የማይበግራት ወዝሽ ራሱን የቻለ ነው ውበትና ክብርሽ። ማንነቷን አምና ፈተናን የምታልፍ በትንሽ ትልቁ ሳትናወጥ የማታቆም የማታርፍ አንገቷን ሳትደፋ ቀና ብላ በኩራት መንገዷን የምትቀይስ በራሷ ብርሃንነት ዛሬ በአዲሱ ዓመትሽ በደስታ ስትደምቂ የውስጥ ኃያልነትሽ ይበልጥ ይውጣ ፍኪ። የማትበገሪው ጀግና የራስሽ ንግስት ነሽ አንቺ። መልካም ልደት ይሁን ክብርና ስኬት ይሙላልሽ ይላል። ይችን ራሴ የጻፍኳት ግጥም ነች ለሀይሚ። ስላወኳችሁ እግዚአብሔርን ደስ ብሎኛል። ቆንጆ ልብን ያላችሁ አብረን እናድጋለን አብረን እንለወጣለን አይነት ልብን ያላችሁ እና
እግዚአብሔር አምላክ ሰላሙን፣ ፍቅርን፣ አንድነትን ያብዛላችሁ። በጣም የሚወዷችሁ ቤተሰቦች አሏችሁ። እኔም ወዳችኋለሁ እና ትልቅ ደረጃ ደርሳችሁ ለማየት ያብቃን። የልጆቻችሁ ልደት አንድ ላይ እናክብር። አመሰግናለሁ። መልካም ልደት በድጋሚ ሀይሚዬ። እኔ ኮቪድ ላንቺ ለምንድን ነው ዋይፋይ የሚጠፋው? ግን ማለት ምን ብዬ እንደማወራ አላቅም። ብቻ እናንተን በዚህ አመት አይደለም ያገኘኋችሁ፣ ቆይቷል ካገኘኋችሁ። ግን ደግሞ በጣም ብዙ ነገሮችን አብረን አሳልፈናል በዚህ አመት ውስጥ ምናምን፣ ደስታን፣ በቃ ሀዘንን፣ በቃ ለቅሶን ምናምን ብዙ ነገሮችን አብረን አሳልፈናል እና በቃ እኔ እንጃ ምን እንደምላችሁ አላቅም። በጣም ወዳችኋለሁ፣ አከብራችኋለሁ ከልቤ ነው። እግዚአብሔርን ይሄ ዝም ብሎ ለወሬ ምናምን ሳይሆን ከልቤ ነው። ብቻ አመሰግናለሁ ሁላችሁንም። እግዚአብሔርን በቃ እኔ ልደቴን እንኳን ራሱ አንዳንድ ጊዜ ልደት እንኳን የምትረሱበት ጊዜ አለ አይደለ? ግን እኔ ልደቴን እንኳን መርሳት አልችልም ማለት ነው፣ በዚህ ሁኔታ ማለት ነው። ምክንያቱም በጣም ብዙ ስለኔ የሚያስቡ ስለኔ መልካም የሚመኙ ሰዎች አላችሁ፣ አጠገቤም አሉ። እናንተም ደግሞ ሩቅ ሆናችሁ ግን አጠገቤ እንዳላችሁ ያክል የሚሰማኝ ወዳጆች ያላችሁ እና በጣም ነው የማመሰግነው። ማለት በቃ እናንተ ስላላችሁኝ ነው የምኮራው፣ በኩራት የምንቀሳቀሰው፣ የምራመደው፣ ምናምን ወጣው፣ የምገባው። እኔ እንጃ ቃላት ያንሰኛል። መልካም ምኞታችሁን በፊት ጀምሮ ነው የቅመሜ ልደት ደርሷል እያላችሁ ስትፖስቱ መልካም ምኞታችሁን ስትገልጹ የነበረው እና በጣም አመሰግናለሁ፣ ወዳችኋለሁ። ከእናንተ ጋር ደግሞ ብዙ አመታትን አብረን ለማሳለፍ ያብቃን። በዚህ አጋጣሚ ደግሞ ብሩኬ አንተን ያው እዚህ ላይቭ ላይ ማመስገን እፈልጋለሁ። እግዚአብሔር ማለት አንተ ስላለኸኝ በቃ እድለኛ ነኝ እና ሁላችሁንም ወዳችኋለሁ። አጠገቤ ያሉ ሌሎችም አሉ። ሁሉንም አሁን ስም ብጠራ ከዛ ስም ያልጠራዋቸው ሰዎች እንዳይከፉብኝ፣ ሁላችሁንም ግን ራሳችሁን ታውቃላችሁ። በጣም ነው የምወዳችሁ። ብቸኝነት እንዳይሰማኝ አድርጋችሁኛል። ማለት በቃ አለ አይደለ ሰው አለኝ በቃ የምሬን ነው እና አይከፋኝም። ምንም ነገር ብታጡ በህይወታችሁ ውስጥ ያገኛችሁትን ነገር ዋችሁን ማመስገንን የመሰለ ነገር የለምና እኔ አሁን ምንም ነገር አይቆጨኝም። ምክንያቱም ነገ የተሻለ ነው እና አሁኔን ደግሞ በደንብ እያጣጣምኩት እየኖርኩት ነው። እግዚአብሔር ይመስገን። ወዳችኋለሁ፣ አከብራችኋለሁ። ከልቤ ለማመስገን ነው ላይቭ ራሱ የገባሁትኝና ከገባሁኝ በኋላ ራሱ የቀጠሮ ጌም እስኪመስል ድረስ በጊፍት ያንበሻበሻችሁኝ ሰዎች አላችሁና አላቅም ምን እንደምላችሁ። ሁሌም ታስከብሩኛላችሁ። እኔ እንጃ ላይ ማለት አይደለም ትንሽ አይደለም፣ ግን ትንሽ ሆኜ እንደ ትልቅ እየተከበርኩ አለሁኝና እግዚአብሔር ይመስገን። ብቻ እኔ እውነት ከልቤ ነው ማመሰግናችሁ። ምክንያቱም በቃ አለፈ እንዴ ሁላ እኔ ግራ ገብቶኝ ሁላ እኮ በጣም እንትን እያልኩኝ ነበርና እኔ እንጃ ቃላት የለኝም። እውነቴን ነው ማለት በቃ የኔ ህይወት ነው። እናንተ እኮ ምንም እንትን ላይላችሁ አትጠቀሙበትም፣ ግን እኔን ለማስደሰት ብላችሁ ነው እንደዛ ሌት ከቀን ከስራችሁ በተጨማሪ እኔን ለማስደሰት በቃ ፖስት እያደረጋችሁ ብዙ ነገር በቃ እኔ እንጃ። ቆይ ግን እኔ ምን ላድርግልህ? እሺ ኑሪልኝ ብቻ እስቲ በሰላም። አዋይ በቃ እንትንም በላሻል። አይ ይሙላ ትንሽ ይዛልኩት ልሞክር እና አልሞላም። 6 ደቂቃ አለ። በ6 ደቂቃ ውስጥ አንዴ ይፈጠነ ምንድነው እዚህ ጋር ነጭ ያለብኝ ልጁ ነው እንዴ? ገላኔ ገባች። ኧረ አይደለም ጊፍት እያየሁ ነው። እቅዛለሁ
አሁን ነው እየታወቀኛል ቅዝቃዜ ወይ እንቅልፌ መስተካከል አለበት። በሌሊት ምናምን ስለወጣሁ ኦኬ። ገላኔ እኮ እሺ ተወለድሽ እህቴ ሃይሚዬ የሀገራችን ንግስት፣ ቡራዬም ወንድሜ የሀገራችን ንጉስ ብያለሁ። እሺ ወዳቸዋለሁ። ወድና ሃይሚዬ እንደዚህ ቀጥይበት የኔ ንግስት። ይሄም እንደዛው እሺ ወንድሜ። አዎ በጣም ነው የምወዳችሁ። በጣም ነው በፍቅር ኑሩ። እኔ ትግሬ ነኝ ግን አማርኛ በእናንተ ሰበብ ነው ያቻልኩት። እውነት በጣም ወዳቸዋለሁ። አሸንዳ ደግሞ መቀሌ እንድትሄዱ ጠይቃለሁ። እውነት በጣም ነው ወዳቸዋለሁ። የኔ ቁጥብ ሴት እንደተከበርሽ ቁጥብ ብለሽ ኑሪ የኔ ውድ እህት። እሺ የተከበረ ባል ስለሰጠሽ ደግሞ እግዚአብሔርሽ አመስግኝ። ቡራዬ ማርያምን እወዳቸዋለሁ። ባይ